ሰላም እንዲናችሁ ጉዴ ቻናል ቤተሰቦች ዋንስ ነኝ። ዛሬ እንግዲህ በሌላ ቪዲዮ ተመልሻለሁ። በአብዛኞቻችሁ ጥያቄ መሰረት የዲቪ አሞላን ስቴፕ ባይ ስቴፕ ባሳየን ባላችሁ መሰረት ቪዲዮ ይዤላችሁ መጥቻለሁ። ለዲቪ ሎተሪ አሸናፊ ከሚያደርጉት መካከል አንደኛው የፎቶ ስታንዳርዱና ኳሊቲውን የተበቀ እንዲሁም ትክክለኛ መረጃ ስትሞሉ የእድላችሁን በደንብ ያሰፋል ማለት። ስለዚህ ዛሬ የትክክለኛው ፎቶ እንዴት ቼክ እንደምናደርግና በምን ዌብሳይት ተጠቅመን ስታንዳርዱ ማሟላት እንደምንችል እሱን እናያለን ማለት ነው። እንዲሁም የጓደኛዬን የእሱን ስለመሞላለት የእሱን ስሞላ አብረን ስቴፕ ባይ ስቴፕ አብረን እናያለን ማለት ነው። ስለዚህ እንዳልኳችሁ ምንድን ነው የዲቪ ሎተሪ፣ ለምሳሌ ፎቶ ቤት ሄዳችሁ ለዲቪ ነው ብላችሁ ፎቶ ስትነሱ ስታንዳርዱ ይሞላልችኋል። ያ ማለት ምንድን ነው? 600x600 ፒክስል የሆነ ከ240 ኬ ባይት በታች የሆነና እንዲሁም ጄፒጂ የሆነ ይሰጧችኋል ከፎቶ ቤት ማለት ስትነሱ። ግን እሱ ነገር ምንድነው እዚህ ጋር ያለውን ስታንዳርድ አያሟላም ብዙ ጊዜ ማለት ነው። አብዛኞቻችሁ ከሞከራችሁ አይታችሁ ሊሆን ይችላል። እዚህ ጋር እንደምታዩ ምንድነው የሄዳችሁ ማለት የፌሳችሁ ለምሳሌ ከዚህኛው ፖይንት እስከዚህኛው ፖይንት ማለት ይሄ በሰማይ የተሰመረው የእሱ ሳይዝ መሆን አለበት፣ ከ50-69% መያዝ አለበት ማለት። ሌላኛው ደግሞ አይናችሁን እዚህ ጋር ሴንተር ላይ መሆን አለበት፣ ልክ ይኸኛው በሰማይ የተሰመረው ሴንተር ላይ መሆን አለበት። አፍንጫችሁም እንደዚህ ስትሬት ማለት ነው። ስለዚህ እሱን በትክክለኛው ዌብሳይት እንዴት ቼክ እንደምናደርግ አብረን እናያለን ማለት ነው። ስለዚህ በስልክ ነው የምንሰራው፣ እኔም በስልክ እየተጠቀምኩ እየሰራ ያሉት ማለት። ስለዚህ እሱን አብረን እናያለን ማለት ነው። ቀጥታ ምንድን ነው የምታደርጉት ከፎቶ ቤት 3x4 የሆነ ፎቶ ትነሱና በሶፍት ኮፒ ትቀበላላችሁ ማለት። ስለዚህ ለዲቪ ፎቶ ሳትሉት እኔ የምመክራችሁ 3x4ቱን ትነሱና በሶፍት ኮፒ ትቀበሉ የምነግራችሁን ዌብሳይት ትጽፋላችሁ ማለት ነው። ምንድን ነው የምጽፉት? ቢቴብል ዶት ኮም ኢሜጅ ሪሳይዝ የሚለውን እዚህኛውን ኦልሬዲ ሰርች ስላደረኩት ነው ምነው እዚህ ጋር ክሊክ ታደረጉታላችሁ ማለት ነው። ከዛ ቢቴብል የመጀመሪያው ፍሪ ኢሜጅ ኤን ፎቶ ሪሳይዝ የሚለውን እሱን አንዴ ክሊክ ታደረጋላችሁ ማለት ነው። ከዛ እዚህ ጋር ምንድነው ልክ ከፎቶ ቤት ተቀበላችሁ 3x4 የሆነው ሶፍት ኮፒን ፎቶ እዚህ ጋር የምናደርጋለን ድራግ ኤን ድሮፕ ኢሜጅ ይላል። ስለዚህ እዚህ ጋር አፕሎድ ኢሜጅ የሚለውን እነካለው ማለት ነው። ከዛ እንደምናደርገው እዚህ ጋር ፎቶውን አስገባሉ ማለት ነው። ከፎቶ ቤት የተቀበላችሁት ማለት ነው። ስለዚህ ስላለ ፎቶውን አፕሎድ አደርጋለሁ። ስለዚህ ደን እለዋለሁ ካስገባኝ በኋላ። ከዛ እዚህ ጋር ምንድነው ፎቶ ኦልሬዲ አስገብቻለሁ። ምንድነው አሁን የምፈልገው ታርጌቴ ምንድነው 600x600 ማድረግ ማለት። ስለዚህ 600x600 እዚህ ጋር ጥፋትና 600 እጽፋለሁ ማለት ነው። ከዛ በዚህ ጋር እንደዚሁ 600 ከዛ ምንድን ዳውንሎድ ብቻ ነው የምትሉት። 600 ሳይዙን ከሰፋችሁ በኋላ ዳውንሎድ የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛ እዚህ ጋር እንደምታዩ ፋይል ዳውንሎድ ይለኛል። ስለዚህ ይሄኛውን ጨረስኩ ማለት የመጀመሪያ ስቴፕ። ሁለተኛ ስቴፕ ደግሞ ምንድን ነው የምታደርጉት ይሄኛው 600x600 ያደረጋችሁትን ደግሞ ወደ ጂፒጂ እና ከ240 ኬ በታች እንዴት እንደምታሩ ደግሞ እናያለን ማለት። ስለዚህ ጋር ኢሜጅ ሪሳይዘር ዶት ኮም ብላችሁ ጽፋላችሁ። ኢሜጅ ሪሳይዘር ዶት ኮም የመጀመሪያዎችኛው ማለት ነች። ይህን አስገባሉ። ከዛ የመጀመሪያ የሚመጣላችሁ ላይ መጀመሪያ ይመጣላችሁ እሱን ክሊክ ታደርጋለችሁ አንዴ። ከዛ ሴሌክት ኢሜጅ ይለኛል። ሴሌክት ኢሜጅ የምታደርጉ ቅድም 600x600 አድርገን ዳውንሎድ ያደረግ ነው ማለት ነው። ይሄኛው አይደለም፣ ይህ መጀመሪያ ከፎቶ ቤት የተቀበልኩ ስለሆነ ፕሮዝ ሚል ውስጥ ገቡና እኔ ይህን የሚቀምጠው ዳውንሎድ ውስጥ ነው። ስለዚህ ዳውንሎድ ውስጥ ገቡና እናንተ ጋር ያው ዴስቲኔሽን ሊላይ ስለሚችል ማለት ስለዚህ 600x600 ጄቢጂን ኦልሬዲ ግን የኛውን አስገባለሁ ማለት ነው። ከዛ ፎቶ ኦልሬዲ ዳውንሎድ እየሆኑ ነው። ስለዚህ እዚጋ ምንድ ነው እዚጋ እንደምታዩት ሁለት ሶስት አማራጮች አሉ። እዚጋ እንደምታዩ አንደኛ ሪሳይዝ አለ፣ ከዛ ምናለኝ እዚጋ ክሮፕ እና ፊሊፕ ሮቴ ማለት ስለዚህ ሪሳይዝ እለዋለሁ። የሳይዝ የሚለውን አንዴ ክሊክ አደርጋለሁ። ከዛ እዚህ ጋር ወደታች ተወርዶና ኦሪጂናል የሚላለ እዚህ ጋር እንደምታዩት ኦሪጂናል የሚላለ እዚህ ጋር ኦሪጂናል አለ። ከዛ እዚኛው ይሄኛው ሬሽዮ ነው ቅድም ይሄ 600x600 ያስገባሁት ማለት ነው። ስለዚህ ኦሪጂናል የሚለውን አንዴ ክሊክ ታደርጋለች። ከዛ እኛ የምንፈልገው ምንድን ነው ጄፒጂ አይደለ? ዲፒጂ የሚለውን ክሊክ አደርጋለሁ። ከዛ ሳይዛችሁ ታርጌት ፌላችሁ ስንት ነው? 240 አይደለም የምንፈልገው? 240 ብዬ ጽፋለሁ። ከዛ ምንድን ነው የምታደርጉት ሪሳይዝ ማለት ነው። ሪሳይዝ ይለዋለሁ። ከዛ ፕሮሰስ እያደረጉ እዚህ ጋር እንደምታዩት አሁን ምንድን ነው የመጀመሪያ ኦሪጂናል ፋይላችን ስንት ነበር? 600x600 ነበረ። ሳይዙ ደግሞ 369 ነበር። አሁን አውትፑታችን ስንት ነው? እኛ ታርጌት ፋይላችን ሳይዙ 196 ነው፣ ከ240 ኬ በታች ነው። ከዛ 600x600 ነው። ስለዚህ እሷ ምን አደርጋለሁ ማለት ነው ዳውንሎድ እላታለሁ ማለት ነው።
ስለዚህ ፋይል ዳውንሎድ ይለኛል ስለዚህ ይሄኛው ዳውንሎድ ሆነልኛ ማለት ከዛ ይሄን ከጨረሳችሁ በኋላ ሶስተኛ ስቴፓችሁ ምንድነው አሁን ፎቶዋችን ለዲቪሎተሪ ልክ ነው ወይስ አይደለም የሚለውን ቼክ እናረጋለን ማለት ስለዚህ ምን ብዬ ጽፋለሁ እዚህ ጋር ዲቪሎተሪ ፎቶ ቼከር እዚህ ጋር ሰርች ስላደረኩ ዲቪሎተሪ ፎቶ ቼከር ብላችሁ ሰርች ታረጋላችሁ ማለት ነው ከዛ መጀመሪያ የሚያጣላችሁ እሱን አንዴ ክሊክ ታረጋላችሁ ከዛ አፕሎድ ዩር ፎቶ ቱ ቼክ ኢት ይላል ስለዚህ አሁን የጨረስነው ፎቶ እናስገባለን ማለት ነው ብሮዝ ታረጋላችሁ ማለት ብሮዝ ብላችሁ ብትመርጡ የተሻለ ነው ከዛ ምን እንደማደርገው ዳውንሎድ ገብቼ ፎቶን አፕሎድ አረጋለሁ ማለት ነው ከዚህ የመጀመረው ነው ስለዚህ ኢሜጅ 600x600 ጂፒጂ የሚለው ስለሆነ ክሊክ አረጋለሁ ማለት ነው ከዛ ቼክ ያደረገ ነው ማለት ነው አሁን እንደምታዩት እዚህ ጋር ያገኘነው ፎቶ ትክክል ነው ማለት ስለዚህ ጋር እንደምታዩት ሁሉም ላይ ራይት አድርጓል ፋይል ሳይዙ ከ240 በታች ኬባይት በታች ነው ስለዚህ ኢሜጅ ሄቱ ዊድዝ እና ሄቱ እና ዊድዙ ኮሬክት ነው ቀድመ ያልኳችሁ የ50 እና ከ69% ያለው እንዲሁም አይናቹ ሴንተር ለመሆን ያለበት ሚሮ ማለት ነው ሄድ ሳይዝም ኮሬክት ነው አይሳር ሎኬት ዊዝን የፔፐር ሬንጅ ስለዚህ ባክግራውንዱ ሉክስ ጉድ ነው ስለዚህ የኛውን ጨረስኩ ማለት ስለዚህ ፎቶዬን ቼክ አድርጌ ጨረስኩ ማለት ስለዚህ ከየት ወጣሉ ከዚህኛው ዌብሳይት ወጣና ቴሌግራም ቻናሌ ውስጥ ትገቡና ቴሌግራም ቻናሌ ላይ ብዙ ሰዎች ሼር አድርጋችሁታል ቻናሉ ማለት ነው ስለዚህ ጋር እንደምታዩ ብዙ ሰው ሼር አድርጎታል የኛው ቻናሌ በዛውም ጆምትሪ ብዙ መረጃዎችን ማግኘት ይችላልላችሁ ማለት ነው እዚህ ጋር እንደምታዩት ማለት ነው 670 ሰው በላይ ምናልባት ሼር አርጉታ ማለት ነው ስለዚህ እዚህ ጋር ዌብሳይቱን አስቀምጬላችኋለሁ ዌብሳይቱን ከዛ እዚህ ጋር አለ እሱን ክሊክ አረጋለሁ ማለት ነው ከዛ በክሮም ነው በክሮም እንገባለን ስለዚህ ጋር ዌልካም ይላል ኤሌክትሮኒክ ዳይቨርሲ ቪዛ ፕሮግራም ይላል ስለዚህ ዌልካም ይለኛ ኢንስትራክሽን አለ DV2025 ኢንስትራክሽን ፎቶ ኤግዛምፕል የኛው ማየት ይችላልላችሁ ኤግዛምፕሎቹ ማለት ቢግን ኢንትሪ አለ ስለዚህ እኔ የምፈልገው ቢግን ኢንትሪ ልዋለው ማለት ከዚህ ጋር አውቲንቲኬሽን ኮድ አለ እሱን በጥንቃቄ ሞላለው ማለት ነው ካፒታል አድርገና MWVEW አራት ነው ከዛ ሰሚት ልዋለው ማለት ከዛ አሁን ወደ መሙላቱ እንሄዳለን ማለት ስለዚህ የጓደኛዬን እየሞላው ነው የሚሄደው ስለዚህ እሱን አብረን እየሞላን እንሄዳለን ማለት ስለዚህ ፓርት 1 ላይ ምንድነው ኢንትራንት ኢንፎርሜሽን አሁን እዚህ ጋር ፓርት 1 ፓርት 2 የሚላለ ፓርት 1 ላይ ያላገባችሁ ካላችሁ ፓርት 1 ላይ ብቻ ነው የሚያልቀው ፓርት 2 ላይ ደግሞ የሚስት አለኝ ብላችሁ የምሞሉ ከሆነ ደግሞ ፓርት 2 ብሎ ይከተላል ማለት ስለዚህ ላስትን የሚለው የአያታችሁን ስም ማለት ነው ወልደ ሰንበት ብዬ ሞላለታል ወዲ ስለ ወለ ሰማ ብዬ ሞላለው ፈርስት ኔሙ አዳና ነው ስለዚህ አዳና ብዬ ጽፋለሁ ከዛ ሚድል ኔሙ ደግሞ የአባቱን ስም ማለት ነው ስለዚህ ታረቀኝ ከዛ ሜል ነው ከዛ መንዙ ደግሞ በቁጥር ነው መጽፉት 09 ቀኑ ደግሞ ስንት ነው 21 ነው ከዛ 1999 ማለት ነው ይሄን ከሞላን በኋላ ሲቲ ዌር ዩ ቦርን ይላል ስለዚህ የተወለዳችሁበትን ሲቲ ነው ስለዚህ ጋር አዲስ አበባ ብዬ ሞላለው ማለት ነው ከዛ ካንቲ ዌዩ ቦርን ስለዚህ እዚህኛው ሴሌክት ነው የምታደርጉት የተወለዳችሁበት ውጭ ሀገር ያላችሁ የተወለዳችሁበትን ሀገር ነው የምትጽፉት ማለት ከተወመኑም እንደዛው ስለዚህ ኢትዮጵያ ስለሆነ ኢትዮጵያ የሚለውን ሴሌክት አደርጋለሁ ማለት ነው እዚህ ጋር ምንድነው ካንቲ ኦፍ ኢሊጂቢሊቲ ፎር ዲቪ ፕሮግራም ስለዚህ ኢሊጂብል ነው ወይ ዲቪ ለመሙላት ማለት ነው ስለዚህ ኢሊጂብል ነው ስለዚህ የስ የሚለውን ብቻ ነው የምትነኩት ማለት ነው ከዛ ኢንትራንት ፎቶግራፍ አለ እዚህ ጋር ቀድም ኮሬክት ያለንን ፎቶ እዚህ ጋር እናስቀባለን ማለት ነው እዚህ እሱን እናስገባለን ኮሬክት ብዬ ቼክ አደረገልን ማለት ነው እዚህ ጋር መጀመሪያ ይመጣል ይሄኛውን አስገባለሁ ፎቶ ይሄ ማለት ነው ከዛ ምን ማለት እዚህ ጋር ሜሊንግ አድሬስ ብዙ ጊዜ እዚህ ጋር የእናንተን የሚያገኙ ዲቪ ከደረዛችሁ በኋላ ከእናንተ ኮሚኒኬት የሚያደርጉ የሚያደርሱበት አድራሻ ነው መጽፉት ማለት ስለዚህ እዚህ ጋር ኢንኬድ ኦፍ ኦፕሽናል ነው የሚለኝ ኤ ላይ የሚለው ማለት ነው ኦፕሽናል ስለሆነ እዚህ ያሉት አስፈላጊም አይደለም በመሞሉትም በመሞሉትም ችግር የለውም አድሬስ ላይን 1 ሚሎ ደግሞ ምንኖርበትን ሰፈር መጻፍ ይችላል ለምሳሌ ልጁ የሚኖረው ካሳንቺስ ሰፈር ነው 08 ወረዳ ማለት ነው ወረዳ 08 ነው አድሬስ ላይን 2 ሚሎ ደግሞ ኦፕሽናል ነው መሙላትም አለመሙላትም ትችላላችሁ ሲቲ ወይንም ታውን ቢሎን የት ነው የሚገኘው ካሳንቺስ አዲስ አበባ ውስጥ ማለት ነው
ከዛ ዲስትሪክት ካንትሪ ፕሮቪንስ ስቴት ማለት ነው። እኛ ደግሞ የምንኖርበትን አካባቢ ለምሳሌ ቂርቆስ፣ ቦሌ ክፍለ ከተማ፣ ሳሪስ ምናምን ይባላል። ስለዚህ የሚኖረው ቂርቆስ ስለሆነ ቂርቆስ ብዬ ሙላለታለሁ። ከዛ ፖስታል ኮድ ወይ ደግሞ ዚፕ ኮድ የሚለው ይሄኛው መሙላትም አለመሙላትም ትችላላችሁ። ለምሳሌ ፖስታል ኮድ ፖስታው ካለ ብትሞሉ ችግር የለውም፣ ግን ፖስታው ሳይኖር ብዙ ጊዜ የአዲስ አበባ 1000 ነው ፖስታል ኮዱ ማለት። ስለዚህ 1000 ብላችሁ ማስገባት ትችላላችሁ፣ ግን ፖስታው ሳይኖር ምንም ጥቅም ስለሌለው ኖ ፖስታል ኮድ ብላችሁ ጽፋላችሁ። ከዛ የት ነው ሀገሩ? ኢትዮጵያ ውስጥ ነው። ስለዚህ እዚህ ጋር ኢቤት ገብታችሁ ሰሌክት ታደርጋላችሁ ማለት ነው። ሰሌክት አደርጋላችሁ። ከዛ ካንትሪ ወይ ዩ ሊቪንግ ቱዴይ አሁን የምንኖርበትን ሀገር ነው የምጽፉት። ስለዚህ ውጭ ያላችሁ አሜሪካ ያላችሁ አሜሪካ ዩናይትድ ስቴትስ ኦፍ አሜሪካ ብላችሁ የምጽፉት። እዚህ ጋር ኢትዮጵያ እኮ ስለሆነ ኢትዮጵያ ብዬ እዚህ ጋር ሰሌክት አደርጋለሁ ማለት ነው። ሰሌክት አደርጋለሁ። ከዛ ፎን ነምበር እዚህ ጋር ጽፋለሁ፣ ስልኩን በስትክል አስገባለሁ ማለት ነው። ይሄኛው ብዙ ጊዜ ለግንኙነት ነው በጣም ኮሚኒኬት ስለሚያደርጓችሁ ማለት ነው። ሌላኛው ደግሞ ኢሜል አድሬስ እዚህ ጋር ልክ እንደዚህ ኤግዛምፕል ብሎ እዚህ ጋር ጽፎልናል ማለት ነው። ስለዚህ ኢሜል አድሬሱን አስገባለሁ። ይሄኛው አክቲቭ መሆን አለበት፣ ምክንያቱም ከደረሳችሁ በኋላ ብዙ ጊዜ ኮሚኒኬት የምታደርጉት በዚህኛው ኢሜል ስለሆነ ማለት ነው። አክቲቭ የሆነውን ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር ኮንፊርም ኢሜል ኛ፣ ስለዚህ ድጋሚ አስገባዋለሁ ማለት ነው። ከዛ ዋት ኢዝ ዘ ሃይስት ሌቭል ኦፍ ኤጁኬሽን ዩ ሃቭ አቺቭድ አስ ኦፍ ቱዴይስ ይላል። ስለዚህ አሁን ያላችሁን የክላስ ደረጃ ትጽፋላችሁ ማለት። ስለዚህ 12ኛ ክፍል ስለጨረሰ ሃይ ስኩል ዲግሪ ላለው ማለት ነው። ሃይ ስኩል ስለጨረሰ ሃይ ስኩል ዲግሪ ላለው። ከዛ ዋት ኢዝ ዘ ከረንት ማርታል ስታትስ ነው የሚለው እዚህ ጋር ስላላገባ እሱን አሜሪድ ልዋለው ማለት ነው። ሌላው እዚህ ጋር ያሉት ምርጫዎች ምንድን ነው? ሜሪድ ኤንድ ማይ ስፓውስ ኢዝ ናት ዩናይትድ ስቴትስ ይላል። ስለዚህ አግብታችሁ ግን የአሜሪካ የመኖር በህግ የመኖር እንትኑ ካልተሰጠው ምንድን መረጡ? የመጀመሪያው ትመርጣላችሁ ሜሪ የሚለው ማለት ነው። ፍቃድ ካለ ደግሞ ህጋዊ ፍቃድ ካለ ደግሞ ሁለተኛውን እችኛው ማለት ነው። እዚህ ጋር ያለውን ትመርጣላችሁ። ፍቃድ ከሌለውም ይሄኛውን ትመርጣላችሁ። ሜሪድ ከሆነ ደግሞ አንሜሪድ ከሆነ ደግሞ እዚህ ጋር አለ የልጁ አንሜሪድ ብዬ ስለሞላው ማለት እዚህ ጋር የተለያያችሁ ካላችሁ የሞተባችሁ፣ እንዲሁም ሌጋሪ ሴፓሬ በህግ የተለያያችሁ ካሉ ሌጋሪ ምራች ብላችሁ መምረጥ ይችላል። ስለዚህ ጓደኛዬ ስላላገባ አንሜሪድ እለዋለሁ ማለት ነው። ከዛ ነምበር ኦፍ ችልድረን የለውም፣ ስለዚህ ዜሮ ብዬ እጽፋለሁ ማለት ነው። ስላላገባ ከዛ እዚህ ጋር ኮንቲኒው እና ፓርት ዋን የሚለው ላላገባ ብቻ ነው፣ አንድ በአንደኛው ፓርት ብቻ የሚያልቀው። ፓርት ቱ ደግሞ ሊያገባችሁ ካላችሁ ወይ ደግሞ ሚስት አለ ብላችሁ የምትሞሉ ከሆነ ፓርቱ ላይ ይወስዳላችኋል ማለት ነው። ስለዚህ እዚህ ጋር ያላገባ ስለሆነ እዚህ ጋር ኮንቲኒው ኤሌክትሮ ዳይቪዝ ቪዛ እዚህ ጋር ያለውን ፈርስት ፔጅ ማየት ይችላል። አሁን ፓርት ዋን ላይ ኢንተርናት ኢንፎርሜሽን አሁን ቼክ ታደርጋላችሁ ማለት ነው። ቼክ ስታደረጉ ላስት ኔም አለ አዳነ ላስት ኔም ወልደ ሰመን ነው አዳነ ታደረገኝ። ከዛ እዚህ ጋር ዓመተ ምሕረቱ ሴፕተምበር 21 1990 ነው። ከዛ እዚህ ጋር ካንትሪ ወይ ቦርን አለ። ከዛ ይሄኛው እንዳለ የሞላውም ስለዚህ ልክ ነው የሞላውት። ሃይስኩል ዲግሪ ነው ያለው። ዋት ከረንት ስታዝ አንሜሪድ ነው። ነምበር ኦፍ ችልድረን ዜሮ ነው። ከዛ መጨረሻ ላይ ምንድን ነው ሰሚት ትሉት አላችሁ ማለት ስለዚህ እኛው ሰሚት እንለዋለን ማለት ነው። ስለዚህ ዲቪያችን ምንድን ነው ሰክሰስፉሊ ሞልተናል ማለት ስለዚህ በስልካችን በቀላሉ እንደዚህ መውላት እንችላለን። ከዛ ዚችኛዋ ምንድነው ፕሪንት ማድረግ ይችላላችሁ። እዚጋ ፕሪንት የሚላለ በዲስክቶፕ የምሰሩ ከሆነ ወይ በላፕቶፕ የምሰሩ ከሆነ ፕሪንት ማድረግ ይችላል፣ ግን ስክሪንሾት ማለት ትችላላችሁ ማለት ስለዚህ ሰክሰስ ብሎናል። ስለዚህ ጨረስም ማለት እዚጋ ይሄኛውን ምልክት ካላላችሁ ሰክሰስ ሆኗል ማለት ስለዚህ እንዲቀናው በዚሁ ምኞቴ ነው። ከዛ ስክሪንሾት ካደረጋችሁ በኋላ እንዳለ ይሄኛው ስክሪንሾት ብታደርገው ይጠቅማችኋል ለዳታ ስለሚያስፈልጋችሁ ማለት ስለዚህ ይህን ይመስላል። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። የሚኖራችሁን አስተያየት ደግሞ ኮሜንት ሴክሽኑ ጻፉልኝ። ይመቻችሁ።